ተመልካቾቻችን አፍታ ቆይታ ወስደን ተመልሰናል። በውይይታችን ላይ ሐሳብ አስተያየት ካላችሁ ስክሪኑ ላይ በመተመለከቱት አጭር የጽሑፍ መልእክት ልልኩልን ትችላላችሁ። ከዚህ ውጪ ደግሞ ይሄኛውንም ሆነ ከዚህ በፊት የነበሩ ውይይቶቻችንን መከታተል ከፈለጋችሁ Ltv World በሚለው የዩቲዩብ ገጽ ላይ መከታተል የምትችሉ መሆኑን ማሳወቅ ወዳለሁ። ውይይታችን እንደቀጠለ ነው። እሺ፣ አመሰግናለሁ አቶ ታዬ። አሁን የተነሳው ላይ ሐሳብ ይሰጡኛል። እሱ ግን እንደተጠበቀ ይሆንና ይሄ ለትርጉም የተጋለጠው አሁን መግለጫ አይደለም የተባለው ግን ከኦሮሞ ዴሞክራሲያዊ ፓርቲ የወጣው ሐሳብ ምንድነው? የዚህን ያህል ሲመጣ ለምን እንዲህ ሊሆን ቻለ? ምንድነው ምክንያቱ? ማለት አሁን አልደራደርም ብሎ አይ ለመባል የተፈለገው አልደራደርም ሳይሆን ከየትኞቹም ጋር አልተደራደርኩም ይመስለኛል ይራራቃል የሐሳብና ይሄን የፈጠረው ነገር አንድ ምንድነው? ሁለተኛ እንዲሁ ሰብሰብ አድርገው እንዲመለሱት አሁን እዚህ ጋር የተነሳ ነገር አለ። እንግዲህ ሐሳቡ ስለተነሳ አዲስ አበባ ዙሪያ ላይ ስለተፈናቀሉ ሰዎች ሲነሳ በብሔር ነው በብሔር አይደለም ምናምን የሚባሉ ነገሮች አሉ። ህገወጥነት ለህገወጥነት እውቅና መሰጠት የለበትም ትክክል ነው። ይሄ እንደተጠበቀ ሆኖ ግን እነዚህ ሰዎች ይሄን ሁሉ ጊዜ ሲሄዱ ቤቱን ሰርቶ ሲጨርሱ መብራት ሲገባላቸው ውሃ ሲገባላቸው ኦልሞስት አንድ ህጋዊ ቤት ያለውን ነገር ሲኖራቸው ዝም የተባለበትስ ምክንያት ምንድነው? መጀመሪያ ነገር የዚህ ሀገር ፖለቲካ ችግሩ ለነገሮች ኔጌቲቭ አረዳድ ማያዝ ነው። ችግሩ እሱ ጋር ነው። አሁን በፌደራሊዝም ላይ የተባለው ምንድነው? በኦሮሚኛ ፌደራሊዝም ይረቲ ያርሱማን እንጂሩ ነው የነበረው። ምን ማለት ነው? አልነበረም ነው፣ አልተደረገም ነው። ፌደራሊዝም ፈርሷል፣ ህገ መንግስት ፈርሷል። ቅድም አንስቻለሁ፣ መደጋገም አያስፈልግም። በዛ ቦታ ላይ በዚህ ህገ መንግስት ይሄ ህገ መንግስት ቀኖና ነው፣ ከዚህ በኋላ ይሄ ሊለወጥ አይችልም የሚል ነገር የለንም እኛ። ወጥቷል፣ ይሄ በወጣበት አኳን አሁን ይጠቅመናል ይጎዳናል የቱ ጋ ነው ብለን ተነጋግረን ለሁላችንም በሚሆን መልኩ ማስተካከል እንችላለን። ህግ ነው፣ ሰው ያወጣው ነው፣ ከእግዚአብሔር የወረደ አይደለም። ሶ ህገ መንግስቱ በራሱ በዚህ ደረጃ የሚሻሻልበት አግባብም አለው እሱ ራሱ። ሶ ይሄንን በፍልስፍና ደረጃ እንይዝም። እቺ ሀገር ደግሞ ሰፊ ሀገር ነች። ቅድም ባልኩ መሰረት ሰፊ ሀገር፣ ሰፊ ልዩነት፣ ሰፊ ፍላጎት የውስጥ ብቻ ሳይሆን ደግሞ ኢንተርናሽናል ጫናም ያለባት ሀገር ነች። ያለንበት ቀጠናም በጣም ቮላታይል ነው። ስለዚህ እያንዳንዱ ፖለቲካ ድርጅት ሲነሳ ማድረግ ያለበት እነዚህን ሁሉ በጥንቃቄ መገንዘብ ነው። ይሄንን ሳንገነዘብ ቀርተን ተነስተን ብቻ ይሄ ሐሳብ እንደዚህ ነው እንዲህ ስለተባለ ተነሱ እንዲህ ስለሆነ እንደዚህ ነው ይሄ አግባብ አይደለም ነው። አንድ አሁን ቅድም በተነሳው የተመሰረተው ፌደራሊዝም በ 1987 በህገ መንግስቱ የጸደቀው አማራን ያገለለ ነው። ሌላውን ደግሞ ያስጠጋ ነው። ይሄ አግባብነት የሌለው ፍረጃ ነው። በዛ ውስጥ የተጠቀመው ማን ነው? የተጎዳውስ ማን ነው? አሁን አቶ ደሳለኝ መቼም የአዲስ አበባ ነዋሪ ናቸው። ከዚህ ያው 83 አካባቢ 84 87 አካባቢ አዲስ አበባ የት ድረስ ሰፍቶ እንደነበረ ያውቃሉ። ከዚህ ህብረተሰብ ተፈናቅሎ ጠፍቷል። እነዛም ኢትዮጵያውያን ናቸው፣ ሊያማቸው ይገባ ነበር። ምንም አላሉም ስለ እነዛ ህዝብ፣ አሁንም ምንም አይሉም። ይህ አግባብ አይደለም። የአማራ ህዝብ ኦፍኮርስ እንደ ግለሰብም ዜጎች ናቸውና ሊያመኝ ይገባል። ችግር ከደረሰበት ለእኔ ለአንተም እንደዛው ነው፣ ወላይታውም እንደዛው ነው። እቺን ሀገር ኢትዮጵያ ብለን ካሰብናት በዛ ደረጃ መሆን የለበትም። በዚህ ፌዴራሊዝም ውስጥ ሰብአዊ መብት ሲጣስ ነበረ ይታወቃል። እኔ 10 ዓመት ታስሬያለሁ፣ አላጠፋሁም። አማራ አይደለሁም፣
የአማራ ጓደኞች ደሞ ነበሩዛ አብረን ቆየነው አማራ ነ ያገለለ አማራ ነ ይጎዳ በዚህ ደረጃ ነገሮችን ማጦዝ አግባብ አይደለም ብዙ ሰው ተጎድቷል ግን ደሞ ጉዳት ላይ ተመሰረተ ቅስቀሳ ጉዳት ላይ ተመሰረተ ፍልስፍና ጉዳት ላይ ተመሰረተ ፖለቲካ የትም አይወስደንም ችግሮቻችን በጣም ብዙ ናቸው የነበሩ ያለፉ እነሱን ቆጥረንም አንችልም የተጎዳው ግን አንድ ብሔር ብቻ አይደለም በርካታ ብሔሮች ተጎድቷል ሲዳማ ጋር ማህርት ይችላል ጋምቤላ ጋር ማህርት ይችላል ሁሉም ቦታ ጉዳት ደርሷል አሁን ያንን እንደዚህ ተጎድታል እንደዚህ ነው ብቻ ብንል ምንድነው የሚጠቅመው ለኢትዮጵያ አሁን ላይ ሆነን እንደዛ አይነት በአንድ በኩል እንደዛ አይነት ችግር እንዳይደገም ምን ማድረግ ይኖርብናል በሌላ በኩል ደግሞ አሁን ያለንበትን ሁኔታ አሻሽለን ዲሞክራሲያችንን አበልጽገን ወደ ልማት የምንገባበት ከድህነት የምንወጣበት አቅጣጫ ምንድነው? በሚለው ላይ ነው ማሰብ ያለብን። ያ ካልሆነ በጣም አስቸጋሪ ነው። ወደ ኋላ ብቻም ሳይሆን ወደ ኋላ ልንሄድ እንችላለን ማለት ነው። በሌላ በኩል ይሄ እነዚህ ህገወጥነት ሲስፋፉ እንዴት ነው ለምንድነው ዝም ሲባል የነበረው? የተባለው በግልጽ መታወቅ ያለበት ሁኔታ ይሄ ነው። ምን አይነት ሁኔታ ውስጥ ነው የነበረው? የህግ የበላይነት የነበረበት ሁኔታ ውስጥ ነው የነበረው? አይደለም። ችግር ነው የነበረው በአጠቃላይ ከህገ መንግስቱ ጀምሮ ሲጣሱ ነው የነበሩት። ከዛ ባሻገር ደግሞ ታች ያለው መዋቅር አሁን ቤት ገነባን በሚሉት of course በአግባቡ መታየት ያለበት ሁኔታ ሆኖ ግን ምን ያህል ጉቦ ከፍሎ ምን አርጎ እዛ እጅ ጥምዝዞ ነው ሲደረገ የነበረው እዛም ቢሆን እሱ ራሱ ይገውጥነት ነው ሊያስጠይቅ የሚገባ ነገር ነው እሱ ራሱ ያን ማረግ ማለት ነው ግን በወቅቱ መንግስት ምንድነው የነበረበት ሁኔታ ነው ከላይስ ከታች የነበረበት ሁኔታ ያ እንዲስፋፋ ሲሰራ የነበረበት በጣም አስቸጋሪ የሆነበት ሁኔታ ውስጥ ነው የነበረው ከዛ አንጻር ዝም ሲሉ የነበሩ ሰዎችም ደግሞ የተጠየቁበት ሁኔታም ነበር ከጣፎም ከሱሉልታም ከብዙ መሬትን አሳልፎ ሲሸጡ የነበሩ ሐላፊዎች ሲጠየቁ የነበረበት ነው አግባብ ባልሆነበት ቦታ ላይ መብራት የሚያስገባ አግባብ ቤት ይሄ ቦታ የትምህርት ቤት ነው ይሄ ቦታ የሆስፒታል ነው ይሄ ቦታ መኖሪያ ነው ወይስ ምንድነው ተብሎ በፕላኑ መሰረት ሳይታይ በሆነ ትንንሽ ጥቅማ ጥቅሞ ይተገዝተው ያን ሁሉ ሲያረገ ነበር እሱ ማላፊነት አለበት ይጠየቃል ዞሮ ዞሮ ግን በአጠቃላይ የነበርንበት ሁኔታ ሁሉም ስለሚያቅ ከዛ አንጻር ነው ያ ነገር ሲሆን የነበረው ማለት ነው እሺ አመሰግናለሁ እንደው ግን እንትንና አድርገው አጠቃላይ የዚህ የፌደራሊዝሙ ሐሳብ ላይ እንነጋገርና ፌደራሊዝም ላይ ስንመጣ ለኢትዮጵያ የተሻለ የፌደራሊዝም አይነት ነው ብሎ አብን የትኛው ነው ያምናል? ጥሩ ጥያቄ ነው። እንግዲህ የፌደራሊዝም አይነት ለነግሬ የምችለው ከአማራ ህዝብ አሰፋፈር አንጻር ነው። የአማራ ህዝብ አሁን አማራ ክልል በሚባለው ይኖራል። እጅግ በጣም ብዙ የሆነ ሌላው አማራ ደግሞ ከዚህ ክልል ውጭም ይኖራል። ምናልባት ቁጥሩ ቢሰላ አሁን አማራ ክልል ከሚባለው ውጭ ያለው የአማራ ብዛት በኢትዮጵያ ሶስተኛው ህዝብ ሊሆን ይችላል። እስከዚህ ድረስ ብዛት ያለው ህዝብ ነው ያለው። ይሄ ህዝብ በክልል ህገ መንግስቶች ምንም አይነት ውክልና የሌለው እውቅና የሌለው ነው። አቤቱታ አቅርቦ የማይሰማበት ተበድሎ አቤት የሚልበት የሌለበትና ውክልናውን ተዋረድ ባላቸው የመንግስት መዋቅር ውስጥ ማሳየት የማይችልበት ሁኔታ ውስጥ ነው ያለው። ስለዚህ የሚኖረው ፌደራላዊ አወቃቀር ይህን ግንዛቤ ውስጥ ያስገባ መሆን አለበት። እንደ አማራነቴ ስለ አማራ ስለማወራ ነው እንጂ ሌላውም ህዝብ እንደዚሁ ነው። ስለዚህ የትም ቦታ ሂዶ ማልማት መኖር የሚችል ከሆነ ኢትዮጵያ የትም ጠረፍ ላይ አገሩ ከሆነች
በዚያ ቦታ እኩል የመዳኘት መብት ሊኖረው ይገባል። አንተ ከሌነህ እዚህ ሁለተኛ ዜጋ ነህ ሊባል አይገባም። ስለዚህ ይሄን ታሳቢ የሆነ መሆን አለበት። እኛ ጋር አሁን ያለው ችግር እንድንለያየ የሚያረጉት ናቸው ለፌደራላዊ አወቃቀር መሰረት ተደርገው የሚሰሩት ወይም የተሰሩት። አብረን እንድንሆን አብረን እንድንኖርበት የሚያደርገው ነገር ማሰብና ማምጣት ያስፈልጋል። በጣም ስፔሲፊክ መሆን አልፈልግም። ነገር ግን የሁላችንም የሆነ ነገር ምን ፈጠር ከሆነ የሁላችንም ጥቅም ነው መከበር ያለበት። ለመሆኑ ስለ አብረን መኖር አሁን እያሰብን ነው ወይ? እኔ አይመስለኝም። ከቃላት ያለፈ ነገር አይመስለኝም። እንደዚህ አይነት መግለጫ በመተሰጥበት ሁኔታ እንዴት ነው አብረን እያሰብክ ያለው? አዲስ አበባ 87 አዲስ አበባ አካባቢ ያሉ ሰዎች ሲስፋፋ አዲስ አበባ ተፈናቅለዋል። ኦሮሞ ብቻ እኮ አይደሉም እነዛ ሰዎች፣ በማስረጃ ማቅረብ ይቻላል። አማራዎችም ናቸው ሌሎችም ናቸው የተፈናቀሉት። ያንን እኔም እንደ ግለሰብ አማራ ብሔራዊ ንቅናቄም አይቀበልም፣ ያወግዛል። ነገር ግን ዛሬም አንደኛችንን የተጎዳን የሚባል ነገር ነው። እዛ የነበሩት በኦሮሚያ ክልል ስር ስለነበረ ውክልና የላቸውም። ተፈናቀሉ ተብሎ እንኳን አይነሳም። ወይም በቁጥር ውስጥ የተፈናቀለው የኦሮሞ ቁጥር ተደርገው ነው የሚነገሩት እንጂ አማራዎች ነበሩ፣ ገበሬዎች፣ አብረው አርሰው የሚኖሩ። ዛሬ በወለጋ በባሌ እንደሚኖሩት ኦሮሞዎች ሸዋ ውስጥ የሚነበሩት ኦሮሞዎች ነበሩ፣ አማራዎች እዛ ነበሩ። ስለዚህ እነዚህ ሁሉ ናቸው የተፈናቀሉት። ስለዚህ ስናስብ እንዲህ ብለን እዛ የተፈናቀሉት ወገኖቻችን ኢትዮጵያውያን ብለን የምናስብ ከሆነ ፌዴራሊዝም በዛ መሰረት ነው እንትን ማለት ያለበት። የሁላችንም ሀሳብ ወደ አንድ የሚመጣው እንደዚህ ስንሰራ ነው። ግን እንደዚህ ለመስራት ደግሞ አሁን ቅድም አቶ ታዬ ያነሱት አንድ ሀሳብ አለ። ጉዳት ላይ የተመሰረተ ፖለቲካ ማራመድ ለዚች ሀገር አይጠቅምም የሚል ነገር አለ። በፍጹም። እኛ አብን ደግሞ ብዙ ጊዜ የአማራ ህዝብ እንደዚህ ሆኗል፣ እንዲህ ተጨቁኗል፣ የዚህን ያህል ቁጥር ጠፍቷል ምናምን በተደጋጋሚ ጉዳቱ ነው በተለይ ሌሎቹ ሲያነሱት ወንጀል የሆነን ነገር አብን እንደ መብት ይዞት ይንቀሳቀሳል። የኛውስ እንዴት ነው? ይኸውልህ የተደራጀ ነው በደል ስላለ ነው፣ የመጥፋት አደጋ ስላለ ነው። ያ ካልሆነ ልዩነት ሊኖረንም አይገባም። የተደራጀ ነው የአማራ ህዝብ የመጥፋት አደጋ ውስጥ ስላለ የህልውና አደጋ ስላለበት ነው እንጂ ተበድለናል፣ በተበደልነው መጠን እንበቀል እያልን አይደለም። ነገር ግን የበደለን አካል ይህን ሊቀበለው ይገባል። አትሊስት ባይናገረው እንኳን በውስጡ ሊያስበውና አሁንም የዚህ አይነት አካሄድ ሊቆም ይገባል። አሁንም አልቆመም። ባልቆመበት ሁኔታ ነው የምንነጋገረው፣ እኛ አሁን እየተነጋገርን ያለ ነው። ስለዚህ ይሄ ይስተካከል ነው እንጂ የተበዳይነት ያልቃሻነት ስነ ልቦናም የለውም አማራ። በደሉን ዋጥ አድርጎ ነው የሚይዘው። ስለዚህ አብሮ የመኖር ችግር፣ ፌዴራሊዝሙንም ለሁላችንም በሚሆን መንገድ የማደራጀት ችግር የአማራ ችግር ነው ብለን እኛ አናምንም። አማራ በየትኛውም ሁኔታ ሊስማማ ይችላል። ነገር ግን ዘሩን ለይቶ የሚያጠቃው፣ ዘሩን ለይቶ ባይተዋር የሚያደርገው አሁን ባለው የፌዴራሊዝም አደረጃጀትና አወቃቀር የተፈጠሩ ህገ መንግስቶች የማያውቁት በፈለጉ ጊዜ አንተን እንኳን አናውቅህ ማነህ ደግሞ የሚባል የትኛው ማዘን ብትሄድ ይቺ ሀገር ስትቆም የአማራ ደም ፈሶበታል፣ አጥንት ተከስክሶበታል። አጥሩ ይሄ ነው። ሌሎቹም የሉም ማለት አይደለም፣ ሌሎቹም አሉ አብረው። ነገር ግን የእውነቱን ነው የምንነጋገረው፣ ትልቁን ድርሻ የተወጣው አማራ ነው፣ ትልቁን ድርሻ የተወጣው። ስለዚህ እንዲሁም አማራ በቀሉን አያነሳም እኮ። ግን ሲጠፋ ምን ያርግ? አንተ ስትጠፋ እኮ የግድ ልጠፋ ነው ብለህ መናገርህ እንደ ወንጀል ወይም እንደ ኃጢአት ሊቆጠርብህ አይገባም። እሱ ነው ማለት የምፈልገው። እሺ፣ አመሰግናለሁ። አቶ ታዬ የእርሶ ጋር ስመጣ ቅድም አንድ ያልተነሳች ሀሳብ አለች። ለትርጉም የተጋለጠበት ምክንያት ምንድን ነው የሚለውን ነገር እንደው በስፋት አሁን ብዙ ሰዎችም በተለያየም ቦታ ላይ ስለሚሰማ
እሱ ለምንድነው ሌላኛው እዛው እንግዲህ መግለጫው ይያልኩ ነው ያውንም ማውራው በከዚ በፊት አንደርስታንዲንግ ስለሆነ ምንንቀሳቀሰው በፌደራል ስርዓቱ ላይ ያሰት ፕሮፖጋንዳ ዘመቻ ተከፍቶበታል የሚል ሐሳብ አለና እዛ ላይ ግልጽ ያልሆኑ ነገሮች አሉ። ማን የከፈተው መቼ ተከፈተ የሚባለው ነገር ምንም ግልጽ የሆነ ነገር የለም። ምናልባት ሱኛውን ግልጽ የማድረግ ስራ ቢሰራ ሌላኛው የአዲስ አበባና የአፋን ኦሮሞ ጉዳይ እየሰራንበት ነው ያለው የሚልም ነገር ተካቷልና ህዝብ ደግሞ ማወቅ ይፈልጋል ምን እየተሰራ እንደሆነ እስቲ እሱ ላይ ሐሳብ ይስጡኝ። አንደኛ አሁን የሚባለው መግለጫ አሁንም ደግሜ ይላልው መግለጫ አልነበረም። አንተም እንደገና ካፍቴ ማየት ትችላለህ። ብዙ ነገር የሚለጠፍበት ፔጅ ነው። ዛሬም ተለጥፏል፣ ትላንትም ተለጥፏል። የድርጅቱ ፔጅ ነው። ይሄ ግልጽ መሆን አለበት። መግለጫ አልነበረም። ለትርጉም የተጋለጠበት ምክንያት ምንድነው? ቅድም ባልኩ መሰረት ሰዎች በሐሳብ በውይይት ሳይሆን ነገሮችን በመጠምዘዝ ለቅስቀሳ ሲለሚጠቀሙ አሁንም ምን እናገራቸው ነገሮች አሉ። ወይ ከግራ ወይ ከቀኝ አንተ ለቀናነት የምትለውን እንዴ ማለት ፈልጎ ነው ተብሎ ለሚፈልጉ ጣላማ ስለሚያውሉት ነው። ሐላፊነት የጎደለው ቅስቀሳ ስላለበት ነው እንጂ ሌላ ነገር የለውም። አንድ እሱ ነው። ሁለተኛ ይሄ በአዲስ አበባና በኦፍ ኮርስ አቶ ደሳለኝ ባነሱት አንዳንድ ጉዳዮች ላይ ይሄ ከፌደራሊዝም ወቃቀሩ ጋር ግልጽ መሆን ያስፈልጋል። ግልጽ ካልሆነን ቢጂታ ለመፍጠር ፍላጎት መኖሩን ነው የሚያሳየው። ጠቅላላ አርገን እንነሳና በዛ ውስጥ በጠቅላላው የሆነ ነገር ውጅምብር ለመፍጠር ስለሚያመች ነው። ግልጽ መሆን ያስፈልጋል። አሁን የመጣው ፌደራሊዝም እንደው የሆነ ቡድን ስለፈለገው አልነበረም። አሁን ያለው ፌደራሊዝም በብሔር ላይ የተመሰረተው ፌደራሊዝም የሆነ ቡድን ስለፈለገው አይደለም የነበረው። በዛ ወቅት ከ1960ዎቹ ጀምሮ በብሔር የተደራጁ ፖለቲካ ድርጅቶች ነበሩ። የኤርትራ ኢፒኤልኤፍን ጨምሮ ማለት ነው። ኦጋዴን ነበር። በሲዳማ ውስጥ በዛ ልክ ነበር። በኦሮሞ ውስጥ ነበር። በትግራይም ነበር። ይሄ የሆነው እንዲሁ ዝም ብሎ አይደለም። የሆነ ችግር አለ ብሎ ወይ ችግሩ ኖሮ ወይ ችግሩ ባይኖር እንኳን ችግሩ አለ ብሎ በማመን የተመሰረተ ነበር። ሶ በዛ ውስጥ ራስን የማስተዳደር ፍላጎት ነበር። የራስን ቋንቋ የመጠቀም ፍላጎት ነበር። የራስን ባህል በዛ የማሳደግ በዛ የመኩራት ፍላጎት ነበር። ያንን ኢንተረስት ማስከበር የሚፈልጉ አይሎች ነበሩ። ሶ ምን ማድረግ አለብን? አይ በዚህ መልኩ አይሆንም የሚሉ ማይሎች ነበሩ። ኢትዮጵያ አንድ ሀገር፣ አንድ ቋንቋ፣ አንድ ሃይማኖት የሚባልም ነበር። በዛ መልኩ ይሄ ሐሳብ ኢትዮጵያ አንድ ላይ መሆን አለባት። አንድነትንም የምንፈልገው ለጌጥ አይደለም፣ አቅም ስለሚፈጥርልን ነው። አቅም ስለሚፈጥርልን ትልቅ ስለሚያደርገን ጥቅማችንን ለማስከበር ስለሚያስችልን ነው። በአለም ደረጃ በአካባቢያዊ ሁኔታዎች ላይ ተወዳዳሪ ስለሚያደርገን ነው። ያን ደሞ ስናደርግ በዛ ውስጥ የሁሉም በብሔርም ይሁን በሃይማኖትም ይሁን የሁሉም ደሞ ጥቅም ሲከበር የሁሉም ፍላጎት አስተሳሰብ ሲስተናገድ ነው ያ ሊሆን የሚችለው። ዝም ብለን አንድ ስላልን አይሆንም ማለት ነው። አንድ እሱ ነው። በሌላ በኩል ኦሮሞ በጅጅጋ ነበር፣ ኦሮሞ በደጋቡሪም ነበር፣ ኦሮሞ በጋምቤላም አለ፣ ዛሬም አለ። አሁን ኦሮሞ ባለበት ክልል ይመስረት ካልካ ይሆንም ሊሆን አይችልም። የዛ አይነት ሁሉም ዜጋ ባለበት ፍትህ ማግኘት እንዳለበት እኔ አምናለሁ። በእኛ ክልልም እኔ ብቻ ሳይሆን ፓርቲም እንደዚህ ነው የሚያምነው። ሁሉም ዜጋ በዚህ ልክ በሁሉም ቦታ በእኩልነት መስተናገድ ይኖርበታል። ክልሉ ትግራይ ሊሆን ይችላል፣ ክልሉ አማራ ሊሆን ይችላል። እኔ ባህር ዳር እጄ ወይም ጎንደር እጄ ከሆነ ሰው ጋር ቢጋጭ እዛ ያለው ዳኛ ኦሮሞ ስለሆንኩ ሊፈርድብኝ አይገባም። ካጠፋው ሊጠየቅ ይገባል፣ ግን ከተበደልኩ ደግሞ ለእኔ ሊቆም ይገባል። ፍትህ ነው በዛ ደረጃ ማለት ነው።
ይሄ መሆን አለበት በያምናለሁ። ይሄ የሚሆነው ደግሞ ሁለት ነገር ሲናሟላ ነው። በአንድ በኩል ዲሞክራሲው አሁን ይስሙላ ዘመ ብለን ዲሞክራሲ ሲነል የነበረው በተጨባጭ ዲሞክራሲ ነጻነት ለሁሉም ምድር ላይ መውረድ መቻል አለበት ማለት ነው። በዲሞክራሲ ሁላችንም ከፓርቲዎች ጀምረን ከነም ካቶ ደሳለኝም ጨምሮ ካንተም ዲሞክራሲ መኖር አለበት። ሰው የፈለገውን የሌላውን መብት ያከበረ የፈለገውን አስተሳሰቡን ማሰማት መቻል አለበት፣ መደመጥ መቻል አለበት፣ እሱን ማመን መቻል አለብን። አንድ ሁለተኛ በህግ መሰረት የህግ የበላይነትን ማመን የግድ ነው። የህግ የበላይነት ከሌለ አንዱ ከህግ በላይ ሆኖ ሌላው ከህግ በታች ከሆነ ወይም ሁላችንም በጅምላ ህግን እንጥስ ከሆነ ዲሞክራሲ ሊኖር አይችልም፣ ሰላም ሊኖር አይችልም፣ አንድነት ሊኖር አይችልም። ሶ እነዚህን መሰረታዊ ነገሮች መያዝ ይኖርብናል። በማንኛውም ቦታ እንደ ማንኛውም ክልል አሁን በኦሮሚያ ክልል ችግር ሊኖር ይችላል። ባለፉት 3-4 አመታት ያው ሁሉም ኢትዮጵያዊ እንደሚያውቅ በጣም ቀውስ ነበር በክልላችን። በዛ ውስጥ አልፎ ስሜታዊ የሆኑ ሰዎች ግጭት የሚፈጥሩ አንድ ብሔር ላይ የሚያተኩሩ እንቅስቃሴ ሲያደርጉ የነበረበት ሁኔታ አለ። አንክድም። አጠቃላይ ግን የነበረው ሰላማዊ ነው። ያንንም ደግሞ ሲያስቆም የነበረው ይሄ ትግላችን አላማ ይሄ አይደለም። ከወንድሞቻችን በጎረቤታችን ከሚኖረውም ጋር በውስጣችን ከኛ ጋር ከሚኖረውም ጋር በሰላም በፍቅር በኩልነት መኖር ነው የምንፈልገው የሚል ነው የህዝቡ አስተሳሰብ። እኛም የምንፈልገው ይሄ አስተሳሰብ እንዲበለጽግ እንዲያድግ ነው የምንፈልገው። አሁን በተለያየ ቦታ ብዙ ብሔር ብሔረሰቦች አሉ። እኛ ጋር አዳማ አለ፣ ሻሸመኔ አለ፣ ብዙ በርካታ ቦታዎች አሉ። ስጋት የለም። እነዚህን የነካሰው የኦሮሞ ህዝብ ጠላት ነው የሚሆነው ብለን ነው የኛ አቋም። ማንም ብሔር ብሔረሰብ በሰላም በነጻነት በኩልነት መኖር አለበት በክልላችን። ግን ደግሞ ሁሉም 10 ሆኖ በሰፈረ 20 ሆኖ በሰፈረ እዚህ አካባቢ ክልል ይሁንልኝ የሚል ከሆነ ይሄ ለአሰራርም መብቴ ይከበር ከሁሉም ከሌላው እኩል ማለት አንድ ነው። ግን እንደዚህ ደግሞ ለአሰራር የሚያመቹ አይደሉም። ይሄ መታየት አለበት ነው። ከአዲስ አበባም ጉዳይ ጋር ከአፋን ኦሮሞም ጉዳይ ጋር የተነሱ ነገሮች ደግሞ ይሄም ቢሆን ህገ መንግስታዊ መሰረቶች አሉት። አዲስ አበባ ያው ስትፈጠርም ስትስፋፋም የነበሩ ሁኔታዎች አሉ። አሁን የሚኖሩበት የብሔር ብሔረሰቦች አሉበት። በዙሪያው የሚገኘው ደግሞ የኦሮሞ ማህበረሰብ ነው፣ በውስጥም አለ። እነዚህ ማህበረሰብ በጊዜ ሂደት አልተጎዱም አልተበደሉም የሚል አለ ብዬ አላስብም። ጉዳት አለ። ስለተጎዱ ግን ሌላው ይጎዳ የሚል ነገር የለም። ህገ መንግስቱ ላይ የተቀመጡ ነገሮች አሉ። ከክልሉ አንጻር መታየት ያለበት ልዩ ጥቅም አለ። እሱ ታስቦበት ከዛም ባሻገር ግን ከዛም በላይ ግን እቺ ከተማ ስታንዳርዷን በጠበቀች የአፍሪካ መዲናም እንደመሆኗ የኢትዮጵያም ዋና ከተማ እንደመሆኗ የሚታኮራ ሁላችንንም ቀና ብለን እንድናይ የሚታደርገን ከተማ መሆን አለባት። አሁን ጧት ወጥተ ማታ ነው የሚገባው በመኪና። እዚህ መኪና የሚያሽከረክረው የትራፊክ ህጉን አያከብርም። ምን አይነት ከተማ ዞር ብለህ ብትል በጣም የሚያሳፍሩ ብዙ ነገሮች አሉ። እቺ ከተማ ደግሞ በጥንቃቄ ካሰብንባት፣ በጋራ ከሰራንባት አሁን ያለውን ህዝብ ብቻ ሳይሆን ይሄና የለጥፍ ህዝብ ሌላ ተጨምሮ መጥቶ በጣም ተንደላቆ ሊኖርባት የምትችል ከተማ ነች። ግን ዋናው ነገር ይሄ ጥረት ሜንታሊቲ አለብን። ወደ ላይ ብዙ ሰፊ አየር አለ። ወደዛ ማደግ ይቻላል፣ ወደ ውስጥም ማደግ ይቻላል። ያለብን ግን ምንድነው የስጋት የጥረት
እንደዛ አይነት ሜንታሊቲ ነው ያለው ህብረተሰቡ ብዙ ሰዎች ላይ። ከዛውተን ብዙ ነገር አለ በጭንቅላታችን ከሰራን እቺ ከተማ ሁላችንም የምንወዳት ሁላችንም የምንደሰትባት ዴሞክራሲያዊት የእኩልነት የፍቅር ከተማ እንድትሆን ማድረግ እንችላለን። በዛ ደረጃ ማሰብ እንችላለን። ልዩ ጥቅሙ ብዙም ባያሰጋ ደግሞ ሁሉም ለዚህ ህብረተሰብ አሁን ከዚህ ለተፈናቀለው ለማኝ ለሆነው ድራሹ የጠፋው ይሄ ሁላችንንም ሊያሳስበን ሊያመን ይገባል። እነዚህ ሰዎች ተመልሰው የሚቋቋሙበትም ብናስብበት ጥሩ ነው። በሁሉም ቦታ ጉዳት ሲደርስ እንደሚያመን ሁሉ ሊያመን ይገባል። ትክክል ነው። ዜግነት ማለትም እሱ ነው። ያን ስናረግን በእኩልነት መርህ ላይ ተመስርተ መሆን አለበት። እሺ አመሰግናለሁ። እንደው ምናልባት ግን እርሶ ላይ አንድ ሚነሳ ነገር ላንሳ። የኦሮሞ ዴሞክራሲያዊ ፓርቲ ጽንፈኛ ብሔር ተኝነት እንደማያዋጣ ገብቶታል ይላሉ ሰዎች። ተቻችሎ አብሮ መኖር ይሄ ምርጫው እንደሆነ ያውቃል ይላሉ። ቅድም እርሶ እንዳሉኝ ደግሞ ይሄ የእናንተ ፔጅ ላይ መለጠፉ ዞሮ ዞሮ የኦዲፒን አመለካከት የሚገልጽ ነው፣ መግለጫም ባይሆን የሚገልጽ ነው። እና ምንድን ነው ግን አንዳንዴ ጭንቅ ሲይዘው ነው ይሄኛውን የሚለጥፈው ይላሉ። ለምሳሌ ኦሮሚያ ውስጥ ያሉ ጠንከር ያለ ብሔርተኝነት ያላቸው ድርጅቶች ሲያዋክቡት ከግራና ከቀኝ ኦዲፒ አንዳንዴ ያለው ለማለት ነው የሚለጥፈው የሚል ሀሳብ አለ። እስቲ እዚህ ጋር እውነታው ምንድን ነው? በዛ ቦታ ላይ ጽንፈኛ ብሔርተኝነት እንደማያዋጣ እናምናለን። አሁንም ቢሆን ጽንፈኛ ብሔርተኝነት ብዙ ሀገሮችን ለችግር ዳርጓታል። ዓለምንም በዛው ልክ የነናዚ ሲንወስድ ምንድን ነው የነበረው? እኛ ከሌላ የተሻለነን በሚል የተቀሰቀሰ ብሔረተኝነት ነው። እሱ ማየት አለብን። ከዛም በታች ደግሞ አሳነሰው እነሁት ኡቱም እነቱት ሲም ሩዋንዳ ቡሩንዲ አካባቢ የተፈጠሩ ነገሮች ምንድናቸው መንስያቸው? አንድን ነገር በደንብ አከግሮ መያዝ ነው። በብሔረተኝነት ብቻ ሳይሆን በሃይማኖትም ማክረር አያዋጣም ነው። Of course አንድ ብሔር ማፍቱ ቋንቋው ባህሉ ሊከበርለት ይገባል። በየትኛውም አካባቢ የኛ ስለሆነ ሳይሆን so የኦሮሞ ህዝብ ጥቅም የሚከበረው እንዴት ነው ብለን ነው ምናምኖኛ። የኦሮሞ ህዝብ ከወንድሞቹ ጋር በሰላም በፍቅር ሲኖር ነው ጥቅሙ የሚከበረው። ከሶማሌው ጋር ሰላም መሆን አለበት። ከአማራው ጋር ሰላም መሆን አለበት። ከአፋሩ ጋር ሰላም መሆን አለበት። በጋራ መስራት መቻል አለበት። ያ ሲደረግ መርህ ላይ የተመሰረተ ግንኙነት ማድረግ አለበት። ያ መርህ ምንድነው? የጋራ ጥቅም። አንድ ላይ ስንሆን ምንድነው የምንጠቀመው? ብንለያይ ጥቅም አለው ጉዳት አለው? ምንድነው ማየት ያለብን? ሶ በዛ ደረጃ አይተን በጋራ ጥቅም ላይ ተመስርተን አብረን መስራት አለብን። አብረን ለመስራት ደግሞ እኛ ማክበር አለብን፣ ሌላውም ሊያከብረን ይገባል። እኛ ልንሰማው ይገባል፣ እነሱም ሊሰሙን ይገባል በሚል መርህ ነው እኛ የምንሄደው እንጂ ኦሮሞ ብቻውን ኦሮሞ ብንል ከወንድሞቹ ከጓደኞቹ ጋር ብናጋጭ እዚህ ያለው ይነቀል፣ እዛ እንደዚህ አርገው ግጨው ምታው፣ በዚህ ደረጃ ብናረግ ከዚህ በፊት የነበረበትንም ጉዳቶች አሉ ችግሮች አሉ እሱም ብናቀነቅን እንዲሆነ ነበረ እንዲ ተደረገ ነበረ እንዲ እኮ ያደረገ ገሌ ነው በዚህ ደረጃ ቢንል ይሄ ነገር ለህዝባችን ጠቃሚ ነው ብለን አናስብም። እኛ ይጎዳል ብለን ነው የምናስበው። ስለዚህ ስለኛ ጥቅም ስናስብ ስለ ወንድሞቻችን ጥቅምም እናስባለን። ምክንያቱም የኛ ጥቅም ሊከበር የሚችለው ከዛ አንጻር ነው፣ አንድ ላይ ሲሆን ነው። ቅድም እሳቸው ያነሱት እቺ ሀገር ስትመሰረት እና ደግሞ ከጠላት ተጠብቃ ስትቆይ ማን ነው እዛ ቦታ ላይ የበለጠ ያበረከተው? ማን ነው ትንሽ ያበረከተው? አሁን እነዚህ ነገሮች ችግር አላቸው። ሁላችንም ዋጋ ከፍለናል። እቺ ሀገር አንዱ የአንዱ ድርሻ በተለይ ደግሞ አማራ ነው ኦሮሞ አካባቢ ሲመጣ እኛ እንበልጣለን ያኛው ትንሽ ነው በሚለው ውድድር ላይ ሲመጣ
በጣም አስቸጋሪ ነው። አንድ እሱ ነው። በጣም አኩሪ ታሪክ አለን። ያን ታሪክ የሰራ ነው በጋራ ነው። በጋራ እንኮራበታለን። እሱን መያዝ አለብን። አንድ እሱ ነው። ሁለተኛ ከታሪካችን በላይ የወደፊታችን ይበልጣል። በቅርብ ጊዜ እንኳን አሁን የመጣው ብርሃን ለአንዳንዶች ባይታይም የመጣው ብርሃን አንዱ ከሌላው ተለይቶ ያመጣው አይደለም። ተቀናይተው ተናበው አንድ ላይ ሆኖ ነው ያመጡት የኢትዮጵያ ህዝብ። ይሄንን ሪኮግናይዝ ማድረግ አለብን። ለውጡ መጥቷል። ለውጡ እንዴት ነው የመጣው? ከዚህ በላይ ደግሞ መቀጠል አለበት። ለውጡ ከዚህ በላይ መስፋት አለበት። መሄዳሩ ኢኮኖሚያችን ማንሰራራት አለበት። ይሄ ሊሆን የሚችለው ግን ያንን ሪኮግናይዝ አድርገን ወደፊታችን ምንድን ነው የሚጠብቀን? ቻሌንጁ ምንድን ነው? ኦፖርቹኒቲው ምንድን ነው? ቻሌንጁን እንዴት እንቀንሰው? ኦፖርቹኒቲው እድሉን፣ መልካም እድሉን ደግሞ እንዴት እናስፋው? ችግር ሊያጋጥም ይችላል። ነገም ያጋጥማል፣ አጋጥሞም ያውቃል፣ ወደፊትም ያጋጥማል። እነዚህን ችግሮች ከወዲሁ ከስሜት በነጻ መልኩ ሊያጋጥምም እንደሚችል መፍትሄውም ደግሞ ምን ሊሆን እንደሚችል ከወዲሁ እያሰብን ብንሄድ ነው የሚሻለው ብለን ነው የምናምነው።